ህሊናና ናሁን በቅድሚያ እንኳን ደስ አላችሁ። በቅርቡ እንደነበረ ሰርጋችሁ ሰምተናል። እስቲ ስለምትኖሩበት ቦታና ሁኔታ አጫውቱኝ። በጣም እናመሰግናለን። አዎ አሁን በጣም ደስተኞች ነን። እንደውም የመጀመሪያው ሜንተሪታችን አሁን ነው በቅርብ ሰርተን የጨረስነው። ከከተማ አስተዳደር ለአዲስ ሙሽሮች ካዘጋጀው የኢንክሪመንታል ሃውሲንግ ዴቨሎፕመንት ግራንትም ተጠቃሚዎች ሆነናል። አዲሱ ቤታችን ከአባቴ ቤት ጎን ለመስራት ያሰብነው እሱ መጀመሪያ ቤቱን መስራት ሲጀምር ነበረ። ቤተሰባችን በዚያ አካባቢ ላለፉት 100 ዓመታት ያኖረዋል እና እኛም ከጓደኞቻችንና ከቤተሰቦቻችን ጋር አብረን በመቆየታችን በጣም ደስተኞች ነን። በጣም ያስደስታል። ይህ ግራንት እንዴት ነው የሚሰራው? ያው የዚህ ሲስተም ጥሩነት ከቻልሽ በፍጥነት ካልሆነም ደግሞ ቀስ በቀስ እንድትሰሩ የሚያደርግ ሲስተም ነው እና ያ ደግሞ የሚወሰነው ባለሽ የገንዘብ አቅም ይሆናል ማለት ነው። እንዳልኩሽ አንደኛ ፍሎር ላይ ፈርስት የመጀመሪያ ፍሎር ላይ መኝታ ቤታችን ሰርተን ጨርሰናል። ምድር ላይ ደግሞ ባለቤቴ የራሷን የዳቦ ቤት ጀምራለች። ያው የቤተሰቦቻችን በቅርብ መኖር ነገሩን ቀላል አድርጎልናል። ትልቅ እገዛ ነው። ልጆች ደግሞ ሲመጡ የራሳቸው ኤክስቴንድ እንዲያደርጉ ቦታ አለ። ያው ከተቻለ ወደ ላይ ካልሆነም ደግሞ ከጎን እንደዚህ ኤክስቴንድ ማድረግ እንችላለን ማለት ነው። እና ደግሞ የልጆቹ ጉዳይ በጊዜ የሚወሰን ይሆናል ማለት ነው። ስንገባ በቦታችሁ ዙሪያ ምንም ግንብ አላየንም። ይሄ ለሰላምና ጸጥታ አስተማማኝ በጣም እንጂ እንዴት ደስ ይላል መሰለሽ። የዚህ ነገር ጥሩነቱ ምንድነው? የምድር ቤቱ ለልዩ ልዩ አገልግሎቶች የሚል ሲሆን አንደኛው ፎቅ ግን ለመኖሪያ ቤት ብቻ ነው። የምድር ቤቱ ለሁሉም ክፍት ነው። እናም ደግሞ ኑ ከኛ ሸምቱ የሚል አይነትም ስሜት ስለሚሰጥ ግንቡ አያስፈልግም። በጣም አመሰግናለሁ። በ2034 ዓመተ ምህረት በተሻሻለውና በአዲስ መልክ በተዘረጋው የመሬት ህግና የህንፃና የመሬት ህግ በግል ባለሀብቶች የራሳቸውን ህንፃ ሲገነቡ ሊሰሩበት የሚችሉበት ስርዓት ተዘርግቷል። ከዚህም ስርዓት ዋና ግቦች መካከል አንዱና ዋነኛው እያንዳንዱ ግለሰብ የራሱን ህንፃ ሲገነባ የጎረቤቶቹንና የአካባቢዎቹን ነዋሪዎች መብት ሳይረብሽ መገንባት የሚያስችል ነው። ስለ ኃላፊነት ከተነሳ ሁሉም እንደየደረጃው የራሱ ኃላፊነት አለበት። የኛ ኃላፊነት እያንዳንዱ ቤት ለንጹህ ውሃ፣ ለፍሳሽ ማስወገጃ ስርዓት ብቁና አመቺ መሆኑን መቆጣጠርና ማረጋገጥ ነው። ነገር ግን እያንዳንዱ ነዋሪ የተዘረጋው ስርዓት እንዲሰራ የመጠበቅ ኃላፊነት አለበት። በጣም ቀላል ነው። ከተማው ለተለያዩ ትናንሽ የማህበረሰብ ክፍሎች ተከፋፍሏል። ይህም ከከተማው የውሃ አቅርቦት አንጻር እንደዛው የተከፋፈለ ነው። ለምሳሌ እያንዳንዱ ሰፈር በማህበር ተደራጅተው የየራሳቸውን የስርጭትና የክፍፍል ስርዓት ይዘረጋሉ። ለምሳሌ አንድ ሰው ወደ ተደራጀው ማህበረሰብ ለመኖር ሲመጣ በፊት ለተዘረጋው ስርዓት የሚመጥነውን ዋጋ ለማህበረሰቡ በማህበራቸው በኩል ይከፍላል። ልክ ይሄም በፍሳሽ ማስወገጃ ስርዓቱ ላይም ይተገበራል። የእኛም ቢሮ ለማህበራቱ፣ ለሰፈሩ፣ ለማህበረሰቡ በአጠቃላይ እውቀት በመስጠትና ስርዓቱን እንዲጠብቁ አቅማቸውን በማጎልበት ደረጃ እንሰራለን። አይደለም፣ ከልምዳችን እንደምንገነዘበው ህዝቡ ያስቀመጥንለትን መርሆ ያከብራል። ለምሳሌ አብዛኛው የህንፃ ቁመት ገደብ ከሶስት እስከ አምስት ወለል ነው እና በጥቂት ቦታዎች ላይ ጣልቃ ልንገባ እንችላለን። አንዳንድ ህንፃዎች ተጣብቀው እንዲሰሩና
የቦታውን እፍጋት ወይም ዴንሲቲ በጥፍ እንዲያድግ ያደርጋል። በተጨማሪም የከተማዋ ጥሩ ከመንገድ አንጻር እይታ እንዲኖራት ያስችላል። በዚህም ምክንያት ሰፊ ማህበራዊ እንቅስቃሴ ያለባት ለመኖር አመቺና ተወዳጅ ከተማ አዘጋጅተናል ብለን እናምናለን። ስለዚህ እኛ የምናደራጀው የምንጠብቀው የህዝብ ጋራ መጠቀሚያ ቦታዎችን እንጂ ህንጻዎችን ብቻ አይደለም። ስለዚህ ይሄ አስተሳሰብ ለውጥ ጥሩ የሆነ የከተሜነት ቦታዎች ለመፍጠር አስችሏል።